سلام ناچو አሁን ከኔ ጋር ተጀምሯል ዛሬ የማሳያችሁ ሳይቴሽንን በቀላሉ እንዴት በሜንድሊ ዴስክቶፕ በሚባል ሶፍትዌር እንዴት መስራት እንችላለን የሚለውን አሳያችኋለሁ ያው በአንድ ትምህርት ቤት ውስጥ ኮሌጅ ዩኒቨርሲቲዎች ውስጥ የተለያዩ አሳይመንቶች አርቲክል ራይቲንግ research writing si set and the requirement mikemetaw 3 na 4 kazam belay bizu qutra yallacho mezaftochin bemamasaker bemamaker articleum hone assignmentin research writing ochun indinsara encourage nedaragale so እነዛን ሪሰርች እነዛን መጽሐፍቶች ቼክ አደረግን በኋላ ነገር ግን የነሱን ሐሳብ የጻፊዎችን ሐሳብ ሳይት ሳናደርግ ብናቀርብ ያው የሰውን ኢንተለክቹዋል ሀብት ስለዘረፈ ፕላጃራይዝ ስላደረግን አንደኛ ስራችን በሙሉ ዲስኳሊፋይ ይሆናል so yanda ihon baagubabu be tabalno menged web demo be tabalno yes ye citation aynet be apa no be chicago site adrugu bat be tabalnebet menged site na adrgalen malen so mendeley desktop indit yihnen citation site madrug የመጽሐፍቶችን ካየን በኋላ እንዴት በቀላሉ እንዴት ሳይት እንደምናደርግ አሳያችሁ የጀመረ አፕሊኬሽኑን አት ኤኒ ማግኘት ይቻላል ጎግል ላይ በሰርች በማድረግ ሜንድሊ ዴስክቶፕ ማግኘት እንችላለን ሶ ከከፈትነው በኋላ ይህንን እንጭነዋለን ከጫነው በኋላ ደግሞ ማይክሮሶፍት ላይ ገብተን ወርድ ላይ አድን የሚለው ላይ ገብተን ሲስተም ላይ እናገናኘዋለን ሰው ከዛም ጊዜ ጀምሮ አንድ ላይ መስራት ይጀምራሉ ማለት ነው ሰው ለምሳሌ ይህንን መጽሐፍ ብናየው ሰው በዚህ በስተ ቀኝ በኩል በተዘረዘሩ አሉ ለሳይቴሽን የሚያገለግሉ የተፐብሊሽ የተደረገበት አመት እንደገና የት ሀገር ነው ይሄ ሃኖቨር ማሳቹሴትስ ዩኤስኤ ነው ራሱ ያስገባል አንዳንድ ደግሞ የማያስገባቸውን ደግሞ ይሄው እንደ መጀመሪያ ላይ ያለው on the job training የሚለውን double click ስናደርገው መጽሐፉን ይከፍቷል ያ ማለት ልክ እንደ adobe readerም እዚው ላይ እያነበብን የፈለግነው ሐሳብ እና ለምንሰራው ሪሰርች ይጠቅመናል ብለን ያሰብነው በኮቴሽንም ከፈለግን paraphrase ማድርገን ከወሰድን በኋላ እዚ ጋር ከፈለግን ይሄው የወሰድንበትን page እንጠቅሳለን ማለት ነው ለምሳሌ ይሄኛውን ቢሆን 13 ነው ስለዚህ እዚህ 13 ብለን እንጽፋለን so ይሄን ይመስላል ስለዚህ እንዴት ነው ሳይት ምናደርገው የሚለው ነገር ከነዚህ ለምሳሌ አንድ አርቲክል ስንሰራ እነዚህን መጻፍቶች ቢያስፈልጉን እነዚህን ጻፎች ሪቪው ካደረግን በኋላ ከነሱ ውስጥ ጥቂት ኢንፎርሜሽኖችን ከወሰድን እንዴት ሳይት እንደምናደርግ ላሳያችሁ ወደ ማይክሮሶፍት ወርድ እንሄዳለን እዛ ላይ ለምሳሌ ኢንቴክስት ሳይቴሽን ከፈለግን የወሰድነውን ሐሳብ በኮቴሽንም ከወሰድን ፓራፍሬዝም አድርገን በራሳችን ሐሳብ ከገለጽን በኋላ እዚች ጋር ሪፈረንስ የምትለው ላይ ኢንሰርት citation ምትላለች already command lead desktop ጋር ስለ
ተገናኘ እዚች ጋር ያመጣልናል so በኦተሩ ኔም ሰርች ማድረግ እንችላለን መጽሐፊው ኔም ከፈለግንም ደግሞ go to mendeley የሚለውን ስንነካው ወደዚህኛው ሶፍትዌር ወደ mendeley desktop ሶፍትዌር ይወስደናል so እሱን አንዱን ክሊክ እናደርግና እዚች ጋር የኮቴሽን ምልክቷን እዚች ጋር ሷን ስንነካት እዚህ ጋር ቀጥታ ይወስድልናል ይህ ማለት በምንጽፈው አርቲክል ውስጥ በሳይት ለማድረግ ከፈለግን እንደዚህ እናደርጋለን ኢንቴክስት ሳይቴሽን ላይ ደግሞ ያስገባናቸው በሙሉ በአርቲክሎቻችን መጨረሻ ላይ ሪፈረንስ ብለን ወይም ደግሞ ቢብሊዮግራፊ ብለን ስለምናስቀምጣቸው የመጽሐፉን ዝርዝር የት ነው ፐብሊሽ የተደረገው ማን ፕሪንቲንግ ድርጅት ነው ያሳተመው የሚለውን ነገር ለማወቅ ይረዳናል ለቀጣይም ጥናት ስለሚያገለግል ዲቴል የሆነ ኢንፎርሜሽን ስለሚያስፈልግ ቢብሊዮግራፊ የሚለውን ደግሞ ስንነካው አንዴ ስለተገናኘ የመጽሐፉን ድርስ ስንተኛ ቮሊዩም እንደሆነ እንደገናም ደግሞ ናው ፐብሊሸር ኢንክ እንዳሳተመ ዝግ ያሳየናል እንበልና ደግሞ በመከተል ሌላ ተጨማሪ ቴክስታችንን እየጻፈን ይያለ ልንወስደው እንፈልገው ሐሳብ ካለ ከተለያየ መጽሐፍቶች እዚህ ጋር ወደ 8 የሚሆን መጽሐፍቶች አሉ ስለዚህ ሃንድስ ኦን ትሬኒንግ የሚለውን ሳይት ማረከ ከፈለግን እሱን እናካና እዚች ጋር የ ኮቴሽን ምልክቷን እሷን ስንነካት እዚች ጋር ያመጣልናል ባይ ዲፎልት ደግሞ ሪፈረንሱንም እዛው ያስገባልናል ማለት ነው እንዲሁ በቀላሉ ኢንቴክስ ሳይቴችንን እንደገናም ደግሞ ሪፈረንሳችንን ራሱ እየደረደሩ እንሄዳለን መጽሐፋችንን እንጽፋለን ከዛም በኋላ ሳይት ማድረግ ሲገባን እዚች ጋር ኢንሰርት ሳይቴሽን የምትለውን ወስደን የፈለግነውን መጽሐፍ ስትነካለት እዚች ጋር ኢንቴክስ ሳይቴሽኑን ያስገባልናል ሪፈረንሱን ደግሞ አንዴ ብቻ ስላደረግን ባይ ዲፎልት እየወሰደው ኢንቴክስት ያደረግናቸውን ሳይቴሽኖች በሙሉ ሪፈረንስ ላይ እየዘረዘረን ይሄዳል ማለት ሶ የዛሬ ቪዲዮ ይሄንን ይመስል ነበር If you like this video, please subscribe to my channel and like and share the videos. So, thank you for watching.